አሁን ደግሞ እሳት የሆኑ የእንግሊዘኛ አባባሎችን እነግራችኋለሁ። ዚፕ ኢት አፍህን ዝጋ። ዝም በል ለማለት ተጠቀሙት። zip it I have no clue ምንም እውቀት የለኝም ወይም ባጭሩ አላውቅም። I have no clue. honestly I have no clue. ኖ ቢጊ ጣጣ የለውም። ለምሳሌ አንድ ጓደኛችሁ የሆነ ነገር ቢያጠፋና ይቅርታ ቢጠይቃችሁ ኖ ቢጊ ብላችሁ መመለስ ትችላላችሁ። No biggie. I'm curious ማወቅ እፈልጋለሁ። I'm curious. Okay. I'm curious. I'm curious. I'm very curious. break a leg መልካም እድል። እናንተ ደግሞ ገራሚ ነኝ ብላችሁ በእንግሊዘኛ ኮሜንት ላይ ጻፉልኝ። ይህ ቪዲዮ ጠቃሚ ከነበረ ላይክ እና ሰብስክራይብ ማድረግ እንዳይረሳ።